እንደሚታወቀው በኮቪድ-19 የሚባለው በሽታ በማህበረሰቡ ተሰራጭቶ ነው የሚገኘው። አንድ ኬዝም እንዳለ ይታወቃል። ይሄ ኬዝም እንግዲህ ያለን መረጃ እስካሁን ድረስ ሰውየው ሌላ ቦታ ሄዶ የመጣ ሳይሆን እዚያው የኖረ ከማህበረሰቡ ያገኘው ስለሆነ በኮሚኒቲ ደረጃ እንዳለ ከታወቀ ደግሞ አገልግሎት ሰጪ ተቋማት ለይቶ በጣም ብዙ ደንበኛ ያላቸው ላይ ከማህበረሰቡ ጋር በጣም የቅርብ ግንኙነት ያላቸው ሰዎች በመለየት እነሱ ላይ ዳሙና ወስዶ ስርጭቱን ለማንተን ለማለት ነው ለመክታት ነው ዋና ለማው እንግዲህ አመረር ከላይ ጀምሮ ያለው የአመለካከቱ ችግር ያለ ለምሳሌ ጤና ብቻ ይወጣል የሚል አመለካከት አለ። እንኳን ወረርሽ ተከስቶ በኖርማል ሁኔታውም ጤና 20% ከመቶ ነው ቢሰራ ራሱ ሊወጣም ይችላል ይለው የሌሎች ድጋፍ ያስፈልጋል። እሱ ዝቅተኛ ነው። የናሙና መውሰጃን ኪቶች እጥረት አለ። አሁን በባለፈው የመጡ ነበር ወደው አለቁ። አሁን ደግሞ እንደገና ጠይቀን 45 አካባቢ መጣው እንደዛ ላይ ነው እየሰራን ያለ። የናሙና መውሰጃ እጥረቶች አሉ። እሱ አንድ እንቅፋት ነው። ሌላው በማህበረሰቡ ደግሞ የሚንትኖች አሉ። የማህበረሰቡ ግንዛቤ በሽታውን ከሌላ ጋር ማያያዝ፣ ከፖለቲካ ጋር ማያያዝ፣ ሌላ ደግሞ ከግል ጥቅም ጋር ማያያዝ። አሁን ለምሳሌ በባለፈው የተገኘው ኬዝ ተገኘ ሲባል የሱ ቤተሰቦች ላይ የሚመጣውን ኢኮኖሚካሊ የሚመጣውን ጫና መሰረት በማድረግ የሚለቀቁ መረጃዎች ነበሩ። ብዙ ሰዎች በተለያየ ጥቅም ተገዝተው የሚዘለቁት መረጃ አለ። እስካሁን ድረስ አሁን ማህበረሰቡ ሲጠይቅ ሰውዬው የለበትም እንደዚህ አይነት መረጃዎች ይመጣሉ። እነሱ እንግዲህ ጤና ብቻ ሪቨርስ አያደርጋቸውም። በጣም ብዙ ሰው መታገል አለበት። ቀጥታ አገልግሎት ተቀባይ ደንበኞች ጋር የቅርብ ግንኙነት አላቸው ያልናቸው ሌሎችን ወደ ውስጥ ያሉትን አልወሰድንም። ይሄ ሆኖ ከኪት ጥረት ነው እንጂ ቢኖረን ሁሉንም በማስመውሰድ ሌሎችም ደግሞ ብዙ ደንበኛ ያለባቸው ሴክተሮችን መውሰድ ይጣበቅ ነበር። እሱን ለማድረግ የኪት ጥረት ስላለው እንግዲህ ሴሌክቲቭ ሆነን እየወሰድን ነው ያለው ማለት ይሄ ነው አንዱ እንቅፋት። እንግዲህ ማስተላለፍ የምንፈልገው አንደኛ ማህበረሰቡ ኬዙ እንዳለ መገንዘብ መቻል አለበት፣ ራሱን መጠበቅ መቻል አለበት። መጠበቂያ መንገዶች አሉ። እንግዲህ አንዱ ማስክ መልበስ ነው። ማስክ ሲባል በጣም ስስ የሆኑና ስታንዳርዳቸውን ያልጠበቁ ማስኮች አሉ፣ መለየት መቻል አለበት። ተቋማት ላይ ስለሚገደድ ብቻ ገዝቶ ሲገባ መልበስ ሳይሆን ሁሌም ከሰው ሲገናኝ መልበስ መቻል አለበት። ተጨባጭ ያልሆኑ መረጃዎችን ደግሞ ህብረተሰቡ መቀበል የለበትም። ብዙ ጊዜ ፖለቲካል ትርፍ የሚያገኙ ሰዎች ይኖራሉ፣ ሌላ ደግሞ ኢኮኖሚያችን ይቀንሳል የሚለው የሚያስቡ ሰዎች አሉ። የእነሱን አስተሳሰብ መቀበል የለበትም። ሰው ራሱን መጠበቅ መቻል አለበት ብዬ ጠብቃለሁ። ሌላው ሌሎች ሴክተሮች አሉ። አሁን ለምሳሌ መምህራን አካባቢ በጣም ብዙ ሰው ሊያገኙ ይችላሉ። እነሱ ሊያግዙ ይገባል። የጤና ብቻ አይደለም። ጤናውን እንደ ስራ ተቀብለን እንሰራዋለን እንጂ ጉዳቱ የሚተርፈው ማህበረሰቡ ላይ ነው እና ራሳቸውንም ለመጠበቅ ሌሎች ማገዝ መቻል አለባቸው። ካሉባልታ መውጣት መቻል አለባቸው። የአመራርም እኩል መሳብ መቻል አለባቸው። እኩል የማይሰቡ አመራሮች አሉ። አንዳንዶች እንደ ማህበረሰቡ አሉባልታ የሚያበዙ የተወሰኑት የሚሰሩ ይኖራሉ። እኩል መሳብ መቻል አለበት፣ ኃላፊነት አለባቸው ብዬ አስባለሁ። በሀገራችን ብሎም በዓለም ደረጃ የተከሰተው ኮቪድ-19 በማህበረሰቡም ላይ እያሳደረ ያለው ተጽዕኖ ሰፊ በመሆኑ እንደ ሀገር ደረጃ ያወጣውን ናሙና የመስጠትና ስርጭቱ ያለበትን ደረጃ ለማወቅ ጤና ሚኒስቴር ባወጣው መመሪያ መሰረት አብዛኛውን ደግሞ አገልግሎት ሰጪ ወይም ደግሞ ከማህበረሰቡ ጋር ግንኙነት አላቸው ተብሎ የሚጠበቁ ተቋሞችን ተለይተው ናሙና እየተወሰደ ይገኛልና የዚህ መወሰድ አሁን በእኛና በደንበኛችን መካከል ያለውን የበሽታውን ስርጭት ምን ደረጃ ላይ እንደደረሰ ለማወቅ ጥሩ ነገር ነው ብለን እናስባለንና እኛም ሰራተኞቹ በመካከላችን ያለው የስርጭቱ ሁኔታ ምን ላይ እንደደረሰ ጥሩ ነገር ወደፊትም ምን እንደምናደርግ ከዚህ መነሻ ይተን ተጠንቃቂዎችን ማጠናከርን ለመቀጠል እንዲያግዘን የተሻለ ነገር ነው ብዬ አስባለሁኝ። ማህበረሰቡ ያን ያክል እውቅናው ብዙም የጎላ አይደለምና እስካሁን ባለው ደረጃ ራሱ ብዙም እምነት ራሱ ያለው የማይመስልም በማይመስል ደረጃ ነው የመጣ ያለው ተገልጋዮቹና እኛም የተቻለንን በሰራተኞቹ ላይም በደንበኛው ላይም በሰራተኞቹ ብንወስድ እንኳን የተለያዩ የጥንቃቄ ሁኔታዎችን እያደረግን እንደ እጅ ማጽጃ ሳኒታይዘርና አልኮል እነሱን በእያንዳንዳችን መቀመጫዎቹ ላይ አድርገን እንዲጠቀሙ እያደረግን ማስክን ለብሰን ሌሎቹ ጋርም ያለን ግንኙነት የአቀማመጡ ሁኔታም ራቅ አድርገን ነው እየተጠቀም ያለ ነው እና ሁሉም በተቻለ መጠን ጥንቃቄ አድርጎ እንዲገባ ነው እያደረግን ያለ ነው። ዛሬ ናሙና እንዲወሰድልንና እስኪ ያለንበትን ደረጃ እንድንፈትሽ ብለን ነበር በፊትም ጥያቄ አቅርበን የነበረው። በጥያቄያችን መሰረትም ዛሬ ያው ናሙና እንድንሰጥ ተጠይቀን እኛም ፈቃደኝነታችን አሳይተን ናሙና ሰጠናልና ከዚሁ ናሙና አይተን ወደፊት ከማህበረሰቡ ጋርም ጥንቃቄ እያደረግን እንደምንሰራ ነው የማስተላልፈው መልእክት። የመጣብን ኮቪድ-19 በሽታ ሁላችሁም እናንተም እንደምታውቁት እንግዲህ ለዓለም ያስቸገረ ለእኛ ምን ያህል ነው ለሚለው ለቀባሪ ማርዳት ነው የሚሆነው እና የታዘብኩት ነገር ቢኖር በዚህ በብራንቻችን ማስክ ለብሰ ግባ ስትለው እንዴ ብሎ አኩፍ ሄደ።
በጣም የሚገርም ነገር ነው እንታይ ገብቷ ለምን ማስክ ልበስተኛለ እንዳትሞት ስትለው መሞት ስለጋለው ብሎ የሚሄድን ሰው ለማስረዳት ትንሽ ከብዳልና ህዝቡ አንዳንዴ እንደ ግዴታም እንደ ውዴታም ነው አድርጎ ይሄን ጉዳይ ማስቀጠል ነው በየማምነው እንደኔ ማለት ነውና እኛ ላይም ችግር አለ ባይዞ አካባቢው ነው ሰው የሚመስለው መጥፎ ጉዳይ ሆኖ አንተ ንጹህ ሰራ አንተ ነስተተኛ ብሎ ስለሚታሰውና ይሄን ጥንቃቄ ፊናውን ጥያቄ ያቀርብኩ ነበር ላለቀይ ለምን ነው ናሙና ማይወስድ ለምን ነው ማይመጡ ያልኩ ነበርና የተገነዘብኩት ነገር የጥንቃቄ ጉድለት ነው በተጠቅሉ ሌላ ምለው ነገር የለም እንደው ሀገር አስተብነት ዜጋ ብንሆን ምን አለ ኢትዮጵያን የምትልቱን ሀገር የመውደድ ከእያንዳንዳችን ከቤተሰባችን ከልጆቻችን ጀምረን ብንነሳ እንደው ሌላው ቢቀር በቃ ኢትዮጵያ ምንድናት ኢትዮጵያ ማለት ህዝብ ነው ህዝብ ማለት ኢትዮጵያ ነው እንዴት አርገንችን ሀገርና ቆያት ይሄን ይደርሻለሁ በቃ ይሄን በሽታና ሀገሪቱን ለማከላከል ከዚህ ጉዳይ ለማን ይሄን ይደርሻለሁ ብሎ የመነሳት ልምዱ ቢኖርም በቃ መንግስቱን ሁሉ ያለውን ነገር ሰፖርት የማረግ ከጋካል ጋር አብሮ የመቆም አብሮ ወንድማማችነት ስሜት ቢኖርም ነው ማለት ለላም